ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። ጸበሉ የሰራው ታሪክ አለ። እሱን ምስክርነቱን ከራሳቸው ካንደበታቸው እንሰማለን። ስምሽ ማን ነው? ጽጌ ማርያም ነው? እሺ ምንድነው የተደረገልሽ? ስመጣ እኔ በሽተኛ አይደለም የነበርኩት ለልጄ ብዬ ነው የመጣሁት። ያው ልጄ እኔ እንድታድን ነው ያው የተፈጠረች እግዚአብሔር የሰጠኝ። ከዛ እሷን ያው በጠርነቱ ምክንያት ነበረ ህፃናም ታማቢ ነበረ። ብዙ ሆስፒታል ነው ብዙ የግል ህክምናም ነው የዞርኩት። ልትድን አልቻለችም። ከዛ በኋላ ግን ያው አየር ሪፖርት ሲሄድ ዝም ብዬ ባለቤቴ ሳያየኝ አንድ ሰራተኛና ሁለት ልጆቼ ይዤ ነው የወጣሁት። ልክ አየር ሪፖርት ሁኜ ያ ክስቴ ልጅ አለች ስደውልላት ተቀበለችኝ። ስትቀበለኝ ህፃኗ ይዘናት ብዙ ህክምና ሄድን። ምንም በሽታ እንደሌላትና ውጭ ሀገር እንደሚሄድ ነገሩኝ። ከዛ በኋላ አበራ መጎሻ ህክምና የስፖርተኞች መጎሻ ማለት ነው ወደዛ ወሰደችኝ መፍትሄ ስናጣ። ከዛ በሰባት ወሯ ወድቃ ስለነበረ እጇ የተጠመዘዘው በቃ እንትን ደም ስሯ ስለተጠመዘዘ ብዬ ነው ያሰብኩት። እዛ ሲሄድ አበራ መጎሻ ጋር ሲሄድ ግን ህፃኗ ሳይሆን በሽተኛ አንቺ ነሽ በሽተኛ፣ ህፃኗ ምንም አይነት በሽታ የላትም፣ ከቆረብሽ ከሰገድሽ ከእግዚአብሔርሽ ስለራቅሽ ነው ህፃኗ የታመመች እንጂ አንቺ ህፃኗ ጭራሹ በሽታ የላትም ብሎ አስተናገደኝ። እንደዛ ካሌ በኋላ አክስቴ ደግሞ አመጣችኝ። እዛ ስመጣ መጀመሪያው የሰራተኛዋ ተጋለጠ። ሁለቱም ጨነቀኝ። ልጄም በሽተኛ ናት፣ ሰራተኛዋም በሽተኛ ናት፣ ጨነቀኝ። ሰራተኛዋ ስትድን ግን እኔን አጋለጠችኝ፣ የኔን በሽታ አጋለጠችው። ህፃኗ ጤነኛ እንደሆነ ተነገረ። መጨረሻ ላይ ግን ዋሻ ላይ ስላፋለፍ ህፃኗ ጤነኛ ናት፣ የአንቺ በሽታ 99 በሽታ አጋንንት አንቺ ላይ ያለው እሱ በሙሉ ነው በእሷ ባጥጨ ያወጣሉሽ ብሎ መድኃኔዓለም ነገረኝ። ከዛ በኋላ ራሴ ሳትኩኝ ጆወርጊስ ወደ ራሴ እንድመለስ አደረገኝ። መጨረሻ ደግሞ አመት ከስድስት ወር ከተጠመቅኩ እዚህ ደግሞ ያው እግዚአብሔር አብ ደግሞ የመጨረሻዊ በሽታ ባጡጣ አወጣልኝ። ክብር ምስጋና ይሁን። አሁን ድነሻል? አዎ ድኛለሁ። ክብር ለመድኃኔዓለም ይሁን። አሁን ምን ይዘሽ መጣሽ? ጥላ ሻማና ሁለት ቀባ ቅዱስ ነው ያመጣሁት። እልል በሉላት እስቲ። ስንት አመት ተንከራታ እግዚአብሔር የፈወሳት እግዚአብሔር ያደረገላት ከነሰራተኛዋ ከነልጇ እራሷ ሶስት ሰው ተፈውሷል። ክብር ለመድኃኔዓለም ይሁን። አመስግኑ እግዚአብሔርን። እግዚአብሔር የተመሰገነ ይሁን። እሺ ስምሽ ማን ነው? ፍቅርተ ማርያም። ፍቅርተ ማርያም ምንድነው የተደረገልሽ? በአታ ስጠመቅ ልጅሽ ታሟል ቶሎ ድረሽ የውሻ በሽታ ታሟል ተባልኩኝ። በ20 ቀን አልፎታል ተባልኩኝ። ተዚያ ሳለቅስ እግዚአብሔር አብ ሂጂ አሉኝ። የሆኑ እናት እግዚአብሔር አብ እዚህ መጣሁ። ምንም ሰው የለም። ጸበሉን ሰው ቀዳልኝ ላኩ። የምሳፈርበት የለኝም። በመኪና ነው የላኩት። ዳነልኝ ወጣለት ወደ ላይ ወደ ላይ አድኖልኛል። ስለቱን ሰጥቻለሁ። ምስክርነቱን ግን ልመስክር ብዬ ነው። ክብር ለመድኃኔዓለም ይሁን። እስቲ አመስግኑት። እንግዲህ ይሄ ክፉ ውሻ የለከፈው ሰው መድኃኒቱ የቅዱስ እግዚአብሔር ጸበል ነው። እንግዲህ ምን ታርገው? እዚህ እንኳን ሰው በሌለበት መታ የቅዱስ እግዚአብሔርን ጸበል ወስዳ ለልጇ ሰጥታ በላይም በታችም አርጎ አውጥቶ ልጁ አድኖላታል። እልል በሉላት። እግዚአብሔርን አመስግኑ። ክብር ለመድኃኔዓለም ይሁን። አመስግኑ እግዚአብሔርን። አንተ ምስክርነህ ነው። እሺ ደግሞ ወንድማችን ከበዓታ ለማርያም ሰንበት ትምህርት ቤት ነው የመጣው። ምስክርነት ያው እኔ የመጣሁት ከሞጆ ነው። መጋቢት 6 ነው የመጣሁት። ከዛ ስመጣ ያው ጾሙን ተጠምቄ እንዲሄድ ነው እንጂ ሌላ በሽታ የለብኝም። ከዛ መጥቼ እስከ ማማት ድረስ ማማት ባልወልድ ማማት ሊገባ 3 ቀን ሲቀረው ጓደኛ የነበርና እዚህ መጥቶ ይጠመቅ ነበር። ከዛና እንሄድ ቆይስ እዚኛው ተጠመቅና ትሄዳለህ አትሄድ ብሎ በ3 ቀን ሲቀረው አርብ ቀን ነው ዞ ይመጣ። ከዛ መጥቼ አርብ እና እሁድ እስከ እሁድ ድረስ 3 ቀን ስጠመቅ ያው
كذا أم بفيت ملي لقام متأمك على لوج من بشي تيلا بني كذا عينة تلا تقالة تلي عينة تلا سيقالة كذا لعمت بعلم هيدا لو يجينا برب ما ماتوست حال هيركم قوي ما ترى شون سالة حال هيدم بيجي كرونا كذا عمت بعلم بالله فبسو ماكسنجو كذا جم روزي ستأمك سوست بشي تانا برب بني عينة تلا نبرة بودان نبرة إن هذا مو يدل ما تثنى بربني كذا أزية تتم كيالا كلهم بشتى لا كأي بزيه بس أبل مالنا زابير مسكين أهون دينار أهون دينار لو لني درس أقول لا تشوم لو لا تشوم يدرس كده أنا ما تي وقلم باتا وقلم جرا ورا جي ألم إيه كشرو مكارن أنت إيه وانسين أنت أباك روت أنت وقاس أقدر بيا باي بوتان بيك سكين كاب وبيا كناو وقاس أقدر بيا باي جوليا شارك خزازة بجدانا يعني وقالا ما راكامي راكامي جوليا فكابا باتا وقالا وقاسا قد بيا بايا كنو بجدا كنو كنا نقود وكنا قد أدى اشي مثل هتاچن كاغري كوطاون زد انيامت فونو نيال نيو ببجدا تنكراتيشي نبرنا آهنگن ودزي ودك دوسو اغزابير آب سأبل كمطاني ودي እጅግ በጣም ጥሩ የሆነ ፈውስ ያገኘሁኝ ነው አራት ልጆች ነበሩኝ ያውም ደግሞ እየተንከራተትኩኝ ነው ሌላ ቦታም እንደዛው ጸበል ተቀምጬ ነበር ጭላንጭሉን ሰምቼ ደዚህ ስመጣ እንደዚህ መንፈሱ እየወጣልኝ ነው አሁንም እየዳንኩኝ ነው እምትለው ይሄን ይመስላል እስቲ አመስግኑ እግዚአብሔር አሁንም እስከ መጨረሻው ያድናል ወንድማችን ደግሞ ማን ነው ስሙ ገብረስላሴ ይባላል ገብረስላሴ ምንድን ነው የተደረገልኝ እኔ ያደረገልኝ እግዚአብሔር ለኔ ያደረገልኝ ታምር ታሪኬ ከዓለም ከክፉ መንገድ አምጥቶ እግዚአብሔር በተስተካከለ መንገድ ራሱን እንዳገለግለው አድርጎኛል መጀመሪያ ይሄን ራሴን አላቅም ነበር እኔ በመጠጥ ቤት ነበር ማድረው እጅግ በጣም ሰርቼ እንዳልሰራ ነበር ብርም አያዝልኝም ነበር በቃ እዚህ ጋር መጥቼ መቤቴ ማርያም እንዴት እንዳሰረች አላቅም እኔ እንዴት እንዳደረውን አላቅም ግን እግዚ የእግዚአብሔር አብ ያደረገልኝ ተአምር በቅዱስ ገብርኤል ጸበል የተደረገልኝ ተአምር ነው መናገረው ከሆዴ ውስጥ እዚ መጣጣት ከጀመርኩኝ በጾም ወቅት ነው በቃ ከሆዴ አረንጓዴና እንደዚህ ብጫ እንቁላል የሚመስል ነገር በትውከትና በተቅማጥ ይወጣልኝ ስንት ጉድ ወጥቶልኛል ሁለት ወር ሙሉ እንደም የማያልቅ ጉድ ነውና እኔ እግዚአብሔር በህልሚ የኔ አልተጋለጠም ግን ለምን እንዳልተጋለጠ እግዚአብሔር ሁሉም ጊዜ ያለው ግን በቃ እጅግ ብዙ ጉድ ወጥቶልኛልና እግዚአብሔር ጨርሶ ይማር ብላችሁ በጸሎታችሁ አስቡኝ እግዚአብሔርን አመስግኑልኝ እና አንድ እህቴ ደግሞ ይሄንን 500 ብር ያንድ ቆርቆሮ ወለተ ትንሳኤ ባላለው ከአይነ ጠላ ከብዙ ነገር ከብዙ ሴራ እግዚአብሔር አድኖኛልና ለእግዚአብሔር 500 ብር የተሳልኩትን ስለ ታድርሰልኝ ብላኛለች ለኔ ደግሞ ሰርቼ ደግሞ ከዚህ በላይ እግዚአብሔርንም አስራቴን እንዳመጣ ጸልዩልኝ ጸርሶ ይማርበሉኝ አመሰግናለሁ እግዚአብሔር አዎ የህቱን የው 500 ብር አምጥቷል ለልል በሉለት እግዚአብሔር የተመሰገነ ይሁን እንግዲህ ተመልካቱ አዎ በሱስ መንፈስ የገባው በመጠጥ መንፈስ የገባው ራሱን ከቁጥጥር ውጪ አድርጎት አንድ አንዴ እግዚአብሔር ሲፈቅድ መቼም ጥሩ ነው ወደ ቤቱ ይጣራል ስለፈቀደለት ወደ ቤቱ እንዲመጣ ከሱስ ከመጠጥ ከስካር ከዛ ከክፉ መንፈስ ወጥቶ ወደ ቤቱ እንዲመጣ ላደረገው እግዚአብሔር ምስጋና አቀርብለት አመስግኑ እግዚአብሔር አሁን በቤቱ ነው ያለው አሁን በቤቱ ነው ያለው እየተጠምቆ እየው እየዘመረ እያመሰገነ በቤቱ አሁን ደግሞ ቅዱስ እግዚአብሔርም በሆዱ ውስጥ ያለውን ነገር እያወጣለት ስለሆነ እግዚአብሔርን ከፍ አድርጉና አመስግኑለት ክብር ለሱ ይሁን እግዚአብሔር የተመሰገነ ይሁን እንግዲህ የቅዱስ እግዚአብሔርም የቅድስተ ድንግል ማርያም ምስክርነት ብዙ ሰምታቸዋል የሰማነውን በልቦናችን ያሳድርብን ሰምተን ለመዳን ለኛም እግዚአብሔር እንዲደረግልን ያድርግልን እግዚአብሔር ከዚህ በመቀጠል እንግዲህ ችግር አለ እንደ ነገርናቸው
زائر بيفك دلاتشو النبي من العالم يالاتشو لزي انديو بيانس عند عرات ما توشيب الرئيس فلك عرات ما توشيب الرئيس فلك لك عبيتوا لبيت عليهم وانا لا كريستنا بيتوا بن سارة ترون هنغري يبانك كترون ينقرون عندشي سلاسارات أسراسوس زت أنارات زيرو سبع سمن إدق موالو عندشي سلاسارات أسراسوس زت أنارات زيرو سبع سمن بولي الرابسة بكي قدوس إكزاويرا بيتا كريستيان بسم الله وولد ومنفس قدوس أهدو أملاك آمين إيه وطابت آم كفتانيا تغري اللبت وطانو إيه مالت من دنو يه وطات ابت اندز يوم نكس بميوان جيزيه زاري إيه اندى جاكوت يو سفي وطايا سفل لغال بزو ماهي برمي منان سيمتو سفي على وطان دل باچم مقل قل دنشل كمنم بلي لزي وطايا سفل لغو بوطاون ما سفاتنو ወታውን ማስፋት ስለሆነ ቀድም እንደነገሯችሁ የቤተልሔም መስሪያ እንዲሁም በ40 ቀን በ80 ቀን የእግዚአብሔር ልጅነት የምናገኝበት የክርስትና ማንሻ ቦታ ያስፈልጋልና ይሄን ለመስራት ቦታው ተባብ ስለሆነ እጅግ በችግር ላይ ነን ያለን ወደ 200 ካሪ ተነጋግረናል ለሱም የሚያስፈልገው 400 ሺህ ብር ስለሆነ በማህበር መግዛት የምትችሉ ጓደኞቻችሁን የሥራ ባልደረቦቻችሁን እያስተባበራችሁ አንድ ካሪም ሁለት ካሪም ተስፋ ነውና እየመጣችሁ እየጠየቃችሁ እንድትገዙልን እንድታስፋፉልን አደራ አደራ ነው የምንላችሁ በአገር ውስጥ በአገር ውጭም ያላችሁ ወደዚህ መምጣት ለማትችሉ የቤተ ክርስቲያኑ አካውንት ቀድም እንደተነገረን ሁሉ በዛ እየላካችሁ ቤተ ክርስቲያኑን እንድናሰፋ የክርስትና ቤትም አንገብጋቢ ነው ቤተልሔምም ደግሞ አንገብጋቢ የቤተ ክርስቲያኑ አና ትልቁ አልታ ስለሆነ እስከ ሁለት ወር ድረስ ይሄንን ክፍያ እስከ 420 ሺህ ብር ነውና የሚያስፈልገን ይሄንን ክፍያ እንድትከፍሉልን በእግዚአብሔር ስም ከዚህ በፊት እንደከፈላችሁልን ሁሉ የታወት መዞሪያ የለም ነበር የዛሬ ሁለት ወር ገደማ መጋቢት 10 ቀን በእማማ ሚዲያ መንፈሳዊ እንደዚህ አስተላልፈን 210 ሺህ ብር በአባታችን በሊቀት ጉሃን አማካኝነት በመምህር ኃይለ ሚካኤል አማካኝነት ተከፍሎልን ዛሬ ውደታ ታወት እናደርግ እንደልባችን የታወቱን ውደታ አድርገናል እንደዚሁም ሁሉ ከዚህ በፊት የነበረውን ችግራችን እንደቀረፋችሁልን ይህንንም ችግር እንድትቀርፉልን በቤተ ክርስቲያኑ አካውንት ቦሌ አራብሳ በቼ ቅዱስ እግዚአብሔር አብ 1034 13 94 078 የቤተ ክርስቲያኑ አካውንት ይህ ነው በዚህ እየላካችሁ ቤተ ክርስቲያናችንን እንድትረዱ ስል በእግዚአብሔር ስም መልእክቴን አስተላልፋለሁ እግዚአብሔር አምላክ ሀገራችንን ኢትዮጵያን ጽኑ ሰላም ያድርግልን